አርዕስተ ዜና በወልቃይት ህዝብ ላይ የጅምላ ግድያ የፈጸሙ የአካባቢ የቀድሞ አመራሮች ስም ዝርዝር ይፋ ተደረገ። ኢትዮጵያን ከተጋረጠባት የመፈራረስ አደጋ ለመታደግ አስቸኳይ የሽግግር መንግስት እንዲቋቋም ህብር ኢትዮጵያ ጠየቀ። በሰሜን ሸዋ ዞን ደራ ወረዳ ኦነግ ሸኔ በሚፈጽማቸው ጥቃቶች ስጋቱስ መሆናቸውን ነዋሪዎች ገለጹ። አቶ እስክንድር ነጋን ጨምሮ የባልደራስ አመራሮች በአርባ ምንጭ ከተማ ከእስር መፈታታቸው ተገለጸ። ሰላም ጤና ይስጥልን እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የሚያዝያ 13 2014 ዓ.ም ተምረት አውደ ዜናችን አበይት ነጥቦችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። ሰላማዊት ወንዶሰን አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በወልቃይት ህዝብ ላይ የጅምላ ግድያ የፈጸሙ የአካባቢው የቀድሞ አመራሮች ስም ዝርዝር ይፋ ተደረገ። በወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የህዝብ ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ህወሓት ባለፉት ዓመታት በአካባቢው የአማራ ነዋሪዎች ላይ የተጠናና የታቀደ በደል ሲፈጽም መቆየቱን ገልጸዋል። ኮሎኔል ደመቀ ጨምረውም በዞኑ በታቀደ መንገድ የዘር ማጥፋትና የሽብር ተግባር ሲፈጽሙ የነበሩ የተባሉ ግለሰቦችና ቡድኖችን ስም ዝርዝር ይፋ አድርገዋል። ፍቅር ተከበደ። ህወሓት በወልቃይት ጠገዴና አማራ ህዝብ ላይ ዘርን መሰረት ያደረገ የዘር ፍጅት ሲያካሂድ መቆየቱን የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ ኃላፊ ኮሎኔል ደመቀ ዘውዱ ተናግረዋል። ኮሎኔል ደመቀ እንደገለጹት ቡድኑ ተከዜን ተሻግሮ ህዝብን አጥፍቶ መሬቱን መውረስ ዓላማ አድርጎ በመንቀሳቀስ በርካታ ንጹሐንን ገሏል። የጎንደር ዩኒቨርሲቲ የጥናት ቡድን የጅምላ ስርና የጅምላ ቀብር የተፈጸመባቸው ቦታዎች ማግኘቱን ያስታወሱት ምክትል አስተዳዳሪው ይህ ዩኒቨርሲቲ ያገኘውና የወልቃይት ጠገዴ ህዝብ በሚያውቀው የገሃነም አካባቢ የጅምላ እስር ቤቶችና የጅምላ መቃብሮች ቋሚ ምስክሮች መሆናቸውን ጠቅሰዋል። ኮሎኔል ደመቀ በወልቃይት ጠገዴ የተፈጸመውን ይህን የዘር ማጥፋት ወንጀል በተጨባጭ የሚያሳዩ ማስረጃዎች በመኖራቸው ጉዳዩ በገለልተኛ ዓለም አቀፍ ተቋም እንዲጠና ጥሪ አቅርበዋል። በዚህም መነሻነት ወገኖቻቸው በግፍ የተሰዉባቸው ሰዎች በገሃነምም ሆነ በሌሎች አካባቢዎች የሚያደርጓቸውን የመካነ መቃብር ቁፋሮ ለጊዜው እንዲያቆሙ መደረጉን ገልጸዋል። የዞን አስተዳደሩ ይህን ውሳኔ ያስተላለፈው በአካባቢው የተፈጸመው የሰብአዊ መብት ጥሰት ይበልጥ በማስረጃ ዎች የተደገፈ የተደራጀና ዓለም አቀፍ ገለልተኛ የሰብአዊ መብት ጥሰት የሚመለከታቸው አካላት በጥናት እንዲያረጋግጡት በሚል መሆኑን የክልሉ መገናኛ ብዙሃን ዘግቧል። በአካባቢው የአማራ ነዋሪዎች ላይ ባለፉት ዓመታት የተጠናና የታቀደ በደል ሲፈጸም መቆየቱን የገለጹት ኮሎኔል ደመቀ ዘውዱ በአካባቢው ህዝብ ላይ የታቀደ የጅምላ ግድያ ሲፈጽሙ የነበሩ ተፈላጊ ግለሰቦችን ዝርዝርም ይፋ አድርገዋል። ኮሎኔሉ ይፋ ያደረጓቸው ግለሰቦችም አንደኛ የቀድሞ የዞኑ አስተዳዳሪ የነበሩት አቶ ኢሳያስ ታደሰና በስራቸው ከተዘረዘሩት ውስጥ አቶ ተኪኡ ባህታ እንዲሁም አቶ ተጠምቀ ጸጋዬ፣ ሁለተኛ በወቅቱ የዞኑ የጸጥታ ዘርፍ ኃላፊ የነበሩት አቶ ተኩኡ ምትኩ በስራቸው አቶ መንግስቱ አድጎ፣ ሶስተኛ በወቅቱ የዞኑ ዋና አስተዳዳሪ የነበሩት አቶ እርስቁ አለማውና በስራቸው አቶ ተክላይ አደባይ፣ አራተኛ የሀገር መከላከያ ሰራዊት ጀነራል መኮንንና ከፍተኛ ስልጣን የነበራቸው ጀነራል ፍስሀ ኪዳኑ ወይንም ፍስሀ ማንጁስ የሚል መጠሪያ የነበራቸውና በስራቸው ሀለቃ ተክሉና ወዲ ኃይሉ፣ አምስተኛ በወቅቱ የዞኑ ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ አቶ ግዳይ አዛናው በስራቸው መምሐረር ገዛሀኝ ዳኛው፣ አቶ ተስፋሁን መድሃኔ፣ አቶ ጸጋይ መድሃኔ እንዲሁም ሀለቃ ተክለ ማርያም ናቸው። እነዚህ ግለሰቦችና ግብረ አበሮቻቸው ከዚህ በፊት በወልቃይት ጠገዴ አማራ ህዝብ ላይ የዘር ማጥፋት እንዲሁም ጅምላ ጭፍጨፋ ፈጽመዋል። የተናጠልና የቡድን ግድያ፣ እስራት፣ የሀብት ምዝበራ፣ ማፈናቀልና ማሳደድ እንዲሁም የታቀደ በደል የፈጸሙና ያስፈጸሙ መሆናቸውን ያመለከቱት የዞኑ ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ በስራቸውም የወንጀሉ ተባባሪ የነበሩ በሺዎች የሚቆጠሩ ተጠርጣሪ ግለሰቦች እንደሚገኙም ገልጸዋል። ተፈላጊዎቹ ድርጊቱን ሲፈጽሙ የሚያሳዩ የአይን እማኞች፣ የሰነድና የኤሌክትሮኒክስ ማስረጃዎች መኖራቸውም ተገልጿል። የምርመራ መዝገቦች በአግባቡ እየተደራጁ እንደሚገኙና ጉዳዩን የሚከታተል የዞን የምርመራ ቡድን መኖሩም በዘገባው ተመላክቷል። ኢትዮጵያን ከተጋረጠባት የመፈራረስ አደጋ ለመታደግ አስቸኳይ የሽግግር መንግስት እንዲቋቋም ህብር ኢትዮጵያ ጠየቀ።
ኢትዮጵያ ካለችበት እጅግ አሳሳቢ ሁኔታና የመፍረስ አደጋ መታደግ ለነገ የማይባል ተግባር ብቻ ሳይሆን ፋታ የማይሰጥ ሀገራዊ ጉዳይ ነው ብሎ እንደሚያምን ህብር ኢትዮጵያ በዛሬው ዕለት በሰጠው መግለጫ አስታውቋል። መግለጫው አክሎ መንግስት ያለበትን አደገኛ ሁኔታ ካቅሙ በላይ መሆኑን ተቀብሎ ከተለመደውና ከለመደው የፖለቲካ አስተሳሰብና ተሞክሮ ተላቆ ለዘላቂ ሰላም ሲል የሽግግር መንግስት ለመመስረት ቁርጠኛ መሆን አለበት ብሏል። ተጨማሪውን ዘነበሉ ያቀርባል። ህብር ኢትዮጵያ ፓርቲ በዛሬው ዕለት በሰጠው መግለጫ ገዢው ፓርቲ ብልጽግና ጽንፈኛ አሸባሪ ጁንታ ብሎ ከፈረጃቸውና የአገራችን ስጋት ያለ ፕሮፓጋንዳ ከሚሰራባቸው አካላት ባልተናነሰ በጉባኤው ማግስት በውስጡ በተፈጠረው የስልጣንና የፖለቲካ ሽኩቻ በሁሉም የሀገሪቱ ክፍል ሊገባ በሚችል ደረጃ ማንነት ተኮር ግጭቶች አገራችን ህልውና ሉዓላዊነትና አንድነት ከፍተኛ ስጋት ሆኗል ሲል አስታውቋል። መግለጫው ሀገራችን በታሪኳ ገጥሟት ከማያውቅ የፖለቲካና ዲፕሎማሲ ክስረት የኢኮኖሚና ማህበራዊ በተለይም ሰላምና መረጋጋት ቀውስ ውስጥ ወርቃለች ብሏል። መንግስት ተቀዳሚና ዋና ተግባሩ የሆነውን የዜጎችን ሰላምና ደህንነት መብትና ክብር ማክበርና ማስከበር ያለመቻሉን ሰሞኑን ጠቅላይ ሚኒስትር አብይ ከጀነራል መኮንኖች ጋር ያደረጉ ስብሰባን ጨምሮ በብልጽግና ፓርቲ መካከል የሚሰማው እሰጥ አገባ ማሳያዎች ናቸው ሲል ህብር ኢትዮጵያ በመግለጫው አስፍሯል። ለዚህም ገዢው ፓርቲ ብልጽግና እንዲሁም አመራሩ ሀገሪቱ ከተደቀነባት የመፈራረስ አደጋ ታድጎ ለመምራትና ማስተዳደር አለመቻሉን አምኖ ከተለመደው የክህደትና እብሪት አስተሳሰብና የስልጣን ጥማ ተላቆ ለሽግግር መንግስት ምስረታ ራሱን ማዘጋጀት ግድ ይለዋል ሲል አሳስቧል። ህብር ኢትዮጵያ አገሪቱ ካለችበት እጅግ አሳሳቢ ሁኔታና የመፍረስ አደጋ መታደግ ለነገ የማይባል ተግባር ብቻ ሳይሆን ፋታ የማይሰጥ ሀገራዊ ግዳጅ ነው ብሎ እንደሚያምንም ገልጿል። ስለሆነም መንግስት ያለንበትን አደገኛ ሁኔታ ከአቅሙ በላይ መሆኑን ተቀብሎ ከተለመደውና ከለመደው የፖለቲካ አስተሳሰብና ተሞክሮ ተላቆ ለዘላቂ ሀቀኛና ዲሞክራሲያዊ ስርዓት ግንባታ ሰላም መስፈንና የኢኮኖሚ እድገት እንዲሁም ልማት ሲል የሽግግር መንግስት ለመመስረት ቁርጠኛ መሆን አለበት ሲል ፓርቲው ጠይቋል። በመቀጠልም የሃይማኖት ተቋማት፣ ሚዲያዎች፣ የሲቪክና የሙያ ማህበራት ሀገራችን የምትገኝበትን ሀቅ እንዲሁም ተሸክሞት የመጣውን አጣብቂኝና አደጋ ተረድተው ከተለመደው የማስመሰልና የማመቻቸት ሀሳብና ተግባር ተላቀው ለመፍትሄው የበኩላቸውን ኃላፊነት ለመወጣት በሽግግር መንግስት ለብቸኛው የብሔራዊ መግባባትና ሀገራዊ እርቅ በባለቤትነት እንዲሰሩ ብሏል። ህብር ኢትዮጵያ ሌላው ያነሳው ጉዳይ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በጋራ እንዲሁም ፓርቲዎች በተናጠል ለተአማኒ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መድረክ መፈጠር የጀመሩትንና ፓርቲው ከጀምሮ የተጨናገፈ ያለውን ሂደት በሽግግር መንግስት እንዲመራ እንዲሁም ተቀራራቢና ተመጋጋቢ የመፍትሄ ሀሳብ ያላቸው ፓርቲዎች ምክር ሀሳባቸውን በጋራ የሚያዘጋጁበት አሰራር እንዲፈጥሩ የሚለው ነው። ኢትዮጵያውያንና ትውልደ ኢትዮጵያውያንም በሽግግር መንግስት ለተአማኒ አሳታፊና አካታች ብሔራዊ መግባባት እንዲሁም ሀገራዊ እርቅ መሳካት ለሚደረገው ትግል ያልተቆጠበ ድጋፋቸውን እንዲሰጡም ጥያቄ አቅርቧል። በመጨረሻም የኢትዮጵያና የኢትዮጵያውያን ወዳጆች ለአገር አድን ተአማኒ አሳታፊና አካታች ብሔራዊ መግባባትና ሀገራዊ እርቅ መሳካት ፓርቲው ለሚያደርገው ትግል አዎንታዊና ገንቢ የወዳጅ ተጽዕኖ እንዲያሳድሩ ጠይቋል። የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎችን ወደ እናንተ እናደርሳለን። ዳሩ ሰላም ተሾመና ራሄል አንሙት መረጃዎችን ያቀርባሉ። ተከታትለን እንመለስ። ጸሎተ ሐሙስ በክርስትና እምነት ተከታዮች ዘንድ ተከብሯል። ክርስቶስ የሐዋርያትን እግር ዝቅ ብሎ በማጠብ ትህትናና ታዛዥነትን ማስተማሩን በማሰብ በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ገዳማትና አድባራት ተከብሮ ውሏል። በተለይም በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በኢትዮጵያ ካቶሊካዊት ቤተክርስቲያን ተከብሮ ውሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ ጳጳሳት፣ ካህናትና ምእመናን በተገኙበት በመንበረ ጸባዖት ቅድስተ ማርያም ቤተክርስቲያን ጸሎተ ቅዳሴና ስግደት ተካሂዷል። ዕለቱ የኢየሱስ ክርስቶስ ትህትናውንና ክብሮቱን ለማሳየት የሐዋርያትን እግር ያጠበበት ዕለት በመሆኑም በቤተ ክርስቲያኗም እጸበተ እግር ተከናውኗል። ፓትርያርክ ብፁዕ ቅዱስ አቡነ ማትያስን ጨምሮ ጳጳሳት የእጸበተ እግር ስነ ስርዓትን አከናውነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሱስ ክርስቶስን ትህትና በማሰብ ከእጸበተ እግር በተጨማሪ ስለ ጸሎተ ሐሙስ ምንነትም ትምህርት ሰጥታለች። ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ኢየሱስ ክርስቶስ ለአይሁዶች ተላልፎ ከመሰጠቱ በፊት የሐዋርያቱን እግር በማጠብ ትህትናንና ማክበርን አስተምሮናል ብለዋል።
የፌደራል ፖሊስ የፋሲካ በዓል ያለምንም ጸጥታ ችግር እንዲከበር እየሰራ መሆኑን አስታወቀ። የፌደራል ፖሊስ በዓሉ የሰላምና የደስታ በዓል ሆኖ እንዲያልፍና የእምነቱ ተከታዮች ያለምንም የጸጥታ ስጋት ያከብሩ ዘንድ የፌደራል ጸጥታና ደህንነት የጋራ ግብረ ኃይል በአዲስ አበባና በሌሎች የሀገራችን አካባቢዎች የህብረተሰቡን ሰላምና ደህንነት ለማስከበር ዝግጅቱን አጠናቆ ወደ ስምሪት ገብቶ ተልእኮውን በፍጹም ቁርጠኝነት እየተወጣ እንደሚገኝ ገልጿል። ሰላም ወዳዱ የሀገራችን ህዝብም በዚህ የጸጥታ ማስከበር ሂደት ውስጥ በአካባቢያችሁ ለሰላም እንቅፋት የሆኑ አጠራጣሪ ነገሮችን ስትመለከቱ ተለመደውን ጥቆማ በመስጠትና አስፈላጊውን ትብብር በማድረግ ከፌደራል ጸጥታና ደህንነት የጋራ ግብረ ኃይል ጎን በመሆን የበኩላችሁን ድርሻ እንድትወጡ ሲል ጥሪውን አስተላልፏል። የህዝብን ጥቅም አስቀድማችሁ ከምትወዱት ቤተሰባችሁ እርቃችሁ በግዳጅ ላይ ያላችሁ የኢትዮጵያ ፌደራል ፖሊስ ሰራዊት፣ የከተማና የክልል ፖሊስ አባላት እንዲሁም ሌሎች የጸጥታና ደህንነት ኃይሎች እንኳን ለፋሲካ በዓል በሰላም አደረሳችሁ እያለ በዓሉ የሰላም የጤና የፍቅርና የብልጽግና እንዲሆንላችሁ የፌደራል ጸጥታና ደህንነት የጋራ ግብረ ኃይል ከልብ መመኘቱን ከማህበራዊ ገጹ ያገኘነው መረጃ ያመለክታል። ከጊዜ ወደ ጊዜ እየጨመረ የመጣውን የመኖሪያ ቤት ችግር ለማቃለል ለመጀመሪያ ጊዜ በሚተገበረው በመንግስትና በግል አጋርነት በቀጣይ 5 ዓመታት 270,000 ቤቶች ሊገነቡ መሆኑን የከተማና መሰረተ ልማት ሚኒስቴር አስታውቋል። ፕሮጀክቱን ወደ ስራ ለማስገባት በገንዘብ ሚኒስቴር በኩል የመንግስትና የግል አጋርነት አዋጅ ተዘጋጅቶ ወደ ስራ መገባቱን በሚኒስቴሩ የቤቶች ልማት አስተዳደር ኃላፊ አቶ ታደሰ ከበበ ለሚዲያዎች ተናግረዋል። በመንግስትና በግል ባለሀብቱ አጋርነት የሚገነቡ ቤቶች በግለሰቦች፣ በማህበራት፣ በባለሀብት ሪል ስቴት አልሚዎች እንዲሁም በጆይንት ቬንቸር ከሚገነቡ ቤቶች በተጨማሪ የሚገነቡ መሆናቸው ተገልጿል። መንግስት እስካሁን ድረስ ከ400,000 በላይ ኮንዶሚኒየሞችን መገንባቱን የገለጹት አቶ ታደሰ ከፍተኛ የቤት ፍላጎት በመኖሩ በመንግስት ብቻ ችግሩን መቅረፍ እንደማይቻል መንግስት ተረድቷልም ብለዋል። እስካሁን ያለው የቤት ፈላጊዎች ቁጥር ወደፊት የሚጨምረውን የቤት ፈላጊ ቁጥር እንዲሁም በከተሞች የሚገኙ ለመኖሪያ የሚመጥኑ ቤቶችን ታሳቢ በማድረግ በቀጣይ 10 ዓመታት ውስጥ 6,000,000 ቤቶችን መገንባት እንደሚያስፈልግ በሚኒስቴሩ የተሰራው ጥናት ያመለክታል። የባለቤቱን ፊርማስ መስለው በመፈረም ከ12,000,000 ብር በላይ ያጭበረበሩ ግለሰቦች ክስ ተመሰረተባቸው። ተከሳሽ ሹክረዲን መሐመድና ሳሙኤል ዳምጤ እንዲሁም መሳይ ታደሰ ጥር 21 ቀን 2014 ዓ.ም በኢትዮጵያ ንግድ ባንክ አዋሽ 7 ቅርንጫፍ ደንበኛ በሆኑት መዲና ሄንኬብ የውሃ ስራዎች ድርጅት ከተንቀሳቃሽ ሂሳብ ቁጥራቸው ላይ የሂሳቡ ባለቤት ቼክ ፈርመው ባልሰጡበት ሁኔታ የሂሳብ ባለቤቱን ፊርማ አስመስለው በመፈረም እርስ በርሳቸውና በሌሎች ግለሰቦች 12,235,000 ብር ወጪና ገቢ ማድረጋቸውን አቃቢ ሕግ አስረድቷል። በተጨማሪም ሐሰተኛ ቼኮችን በማቅረብ የወሰዱትን ገንዘብ ለመደበቅና ከሕግ ተጠያቂነት ለማምለጥ በማሰብ የሞባይል ባንኪንግ ተጠቅመው በተለያዩ ግለሰቦች ወደ ተከፈተ አካውንት ያስተላለፉ በመሆኑ ተከሳሾች ፈጽመውታል በተባለው መንግስታዊ ሰነዶችን በሐሰት አስመስሎ ማዘጋጀትና በሐሰት ሰነድ መገልገል ከባድ የሙስና ወንጀል እንዲሁም በወንጀል ድርጊት የተገኘን ሀብት ሕጋዊ አስመስሎ ማቅረብ ወንጀል ተከሰዋል ተብሏል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሙስና ወንጀል ችሎት በህግ ጥላ ስር ላለው አንደኛ ተከሳሽ የክስ ቻርጁ እንዲደርሰው ተደርጎ የክስ መቃወሚያ ካለው እንዲያቀርብ እንዲሁም ያልተያዙትን ሁለተኛና ሶስተኛ ተከሳሾች ደግሞ ፖሊስ አፈላልጎ እንዲያቀርብ በማዘዝ ተለዋጭ ቀጠሮ ሰጥቷል መባሉን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በሰሜን ሸዋ ዞን ደራ ወረዳ ኦነግ ሸኔ በሚፈጽማቸው ጥቃቶች ስጋት ውስጥ መሆናቸውን ነዋሪዎች ገለጹ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ አካባቢ የሸኔ ታጣቂዎች በተደጋጋሚ በሚፈጽሟቸው ጥቃቶች ስጋት ውስጥ መሆናቸውንና በርካታ ሰዎችም አካባቢያቸውን ጥለው እየሸሹ መሆኑን የአካባቢው ነዋሪዎች ለአባይ ሚዲያ በስልክ ተናግረዋል። ታጣቂ ቡድኑ በአካባቢው ሲፈጽም በቆየው ጥቃት ሳቢያ ተዘግቶ የነበረው የደራ አዲስ አበባ መንገድ አሁንም እንዳልተከፈተም ነዋሪዎቹ ጨምረው ገልጸዋል። ኃይለማርያም ተገኝ። በኦሮሚያ ክልል የተለያዩ አካባቢዎች ጦርነት ከፍቶ የሚገኘው የኦነግ ሸኔ ታጣቂ ቡድን በክልሉ በተለያዩ ጊዜያት ጥቃት በሚፈጽምበት የሰሜን ሸዋ ዞን ደራ ወረዳ አካባቢ ቡድኑ ስጋት መደቀኑን የአካባቢው ነዋሪዎች ለአባይ ሚዲያ በስልክ ተናግረዋል። የአካባቢው ነዋሪ ራሱን በማደራጀት ቡድኑ የሚፈጽማቸውን ጥቃቶች በመከላከል ላይ መሆኑን የገለጹት አንድ የአካባቢው ነዋሪ ያም ቢሆን አሁንም ስጋት መኖሩን ተናግረዋል። በዋናነት ከኦነግ ሸኔ በኩል
የመጣው አስፈሩ ጥቃት የነበረው ከወራት በፊት የነበረው ነበር። ወደ ደራ ወረዳ ዋና ከተማ ለመግባት የተቀረበበት ወቅት ነበር። ከዛ በኋላ ጥቃት እየፈጸመ የተመለሰ ያለው ገጠራማ ቀበሌዎች አሉ። የደራ ወረዳን ከሌሎች ኦሮሚያ ክልል ወረዳ በተለይም ከኢደቧ ቦቴ የሚባለው ወረዳ አለ። ከሱ ጋር በሚያገናኙ ቀበሌዎች እየመጣ ጥቃት እየፈጸመ ሰዎችን እያገተ ቤት እያቃጠለ እና አንስሳትን እየነዳ የሚሄድበት ሁኔታ ነው እየቀጠለው። ከዛ በኋላ ከአንድም ሁለት ሶስት ጊዜ እንደዚህ አይነት ነገሮች ተከስተዋል። አሁን ግዛዊ መረጋጋት አለ። ከዛ በኋላ የሆነ ተረጋጋ ሲባል መልሶ እንደገና አዘናክቶ ታጣቂዎች ላይ ጥቃት ፈጽሞ ትጥቅ ዘርፎና ያው የተለመደ በሌሎች አካባቢዎች ላይ የሚፈጽማቸውን ነገሮች አድርጎ የሚሄድበት ሁኔታ አለ። ወደ ሴንተሩ ለመግባት እስካሁን አልቻለም። አንደኛ ማህበረሰቡም በሙሉ በሚባል መልኩ ታጣቂ ነው እና ማህበረሰቡ ነው በዋናነትም እየተከላከለ ያለው። ነገር ግን ለጥቃቱ ልሱ ጥቃት ተጋላጭ በሆኑ አካባቢዎች ላይ እየመጣ ያው የታጠቀው ኃይል ጥቃት ፈጽሞ ወስዶ ይሄዳል። በዛ አይነት ሁኔታ ነው ያለው። ህብረተሰቡ ከገጠር ቀበሌዎች አካባቢ ላይ በጣም እየተሰደደ ወደ ከተማ ያለበት ሁኔታ ነው ያለው። ከዚህ ቀደም ታጣቂ ቡድኑ በአካባቢው ሲፈጽም በቆየው ጥቃት ሳቢያ ተዘግቶ የነበረው የደራ አዲስ አበባ ዋናው መንገድ አሁንም እንዳልተከፈተ ነዋሪው ጨምረው ገልጸዋል። እንግዲህ እንደምታውቀው እስካሁን የደራ ወረዳን ከአዲስ አበባ የሚያገናኘው ዋናው መስመር እንደተቆረጠ ነው ስቲል ማለት ነው። ማስከፈት አልተቻለም። ይሄ የአቅም ሳይሆን የፍላጎት ማጣት ተብሎ ነው የሚታሰበው በህብረተሰቡ ማለት ነው። በአማራ ክልል በመረሃቤቴ ዙሮ ነው ወደ አዲስ አበባ የሚሄደው የሚመጣው። በዛ በኩል ብቻ ነው ማውጫ ያለው። ሌላው እንዲቆረጥ የተደረገበት ምክንያት ይህንን የክልሉ መንግስት ምላሽ መስጠት አቅቶት አይደለም የሚል ነው ያለው ከህብረተሰቡ ጋር ማለት ነው። ታጣቂ ቡድኑ ሰዎችን እያገተ የሚጠይቀውን ከፍተኛ ገንዘብ ለመክፈልም የአካባቢው ማህበረሰብ መቸገሩ ነው የተገለጸው። በአንድ ጊዜ ጥቃት ምናምን መጥቶ እስከ 40 ሰው ምናምን የሚወስድበት አጋጣሚ አለ እና መሳሪያ ያላመጣን ያው የሚገልበት ሁኔታ እና ስለዚህ ግዴታ መሳሪያና ብር ማምጣት አለባቸው የታገተ ቤተሰብ ያለባቸው ሰዎች ማለት ነው። የሌለው መሬቱን እየሸጠ እየለመነ ሁላ ነው እየከፈለ ያለበት ሁኔታ ያለው ማለት ነው። ልመና በቃ እነዚህ በኦነግ ሸኔ ታግቻለሁ እና ማን ብሎ በየመስሪያ ቤት ወይም ደግሞ እንደዚህ በንትን በልመና ሁላ የሚከፍሉበት ሁኔታ ነው ያለው። አቶ እስክንድር ነጋን ጨምሮ የባልደራስ አመራሮች በአርባ ምንጭ ከተማ ከእስር መፈታታቸው ተገለጸ። በደቡብ ክልል አርባ ምንጭ ከተማ ባልደራስን ወደ ሀገር አቀፍ ፓርቲነት ለማሳደግ የሚያስችለውን ፊርማ በማሰባሰብ ላይ የነበሩ የፓርቲው አመራሮች ትላንት ምሽት በከተማዋ ፖሊስ ቁጥጥር ስር እንደዋሉ ፓርቲው መግለጹ አይዘነጋም። ይሁን እንጂ አመራሮቹ ዛሬ ጠዋት ላይ ጋሞ ዞን ፖሊስ መምሪያ ከተወሰዱ በኋላ ከእስር መለቀቃቸውን የፓርቲው ፕሬዝዳንት አቶ እስክንድር ነጋ ለአባይ ሚዲያ በስልክ ተናግረዋል። ካሰኝድ ጋር ያነጋገራቸው በአዲስ አበባ ከተማ ደረጃ ሲያደርግ የነበረውን እንቅስቃሴ በማሳደግ ሀገር አቀፍ ፓርቲ ለመሆን እንቅስቃሴ መጀመሩን ገልጾ የነበረው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንቱ አቶ እስክንድር ነጋን ጨምሮ ለሀገር አቀፍ ፓርቲነት ፊርማ ለማሰባሰብ ወደ አርባ ምንጭ ከተማ ያቀኑ አመራሮቹ መታሰራቸው ተገልጾ ነበር። ከአቶ እስክንድር ነጋ በተጨማሪ የፓርቲው የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮልና አባላቱ መታሰራቸውን ፓርቲው ትናንት ምሽት መግለጹ ይታወሳል። ዛሬ ረፋዱን ደግሞ ታስረው ከነበረበት ሴቻ ክፍለ ከተማ ፖሊስ ጣቢያ ወደ ጋሞ ዞን ፖሊስ መምሪያ ከተወሰዱ በኋላ ከእስር መለቀቃቸውን ፓርቲው በማህበራዊ ትስስር ገጹ አስታውቋል። ስለ ጉዳዩ በተለይም ለአባይ ሚዲያ ማብራሪያ የሰጡት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት አቶ እስክንድር ነጋ በደቡብ ክልል አርባ ምንጭ ከተማ ፊርማ አሰባስበን ሆቴል ላይ ባረፍንበት አመሻሽ ላይ የከተማው የፖሊስ አባላት በቁጥጥር ስር በማዋል ወደ ሴቻ ፖሊስ ጣቢያ ተወስደናል ብለዋል። ከፊርማ ማሰባሰቡ በኋላ አርባ ምንጭ ከተማ ውስጥ ያው በሆቴል ነበር ያረፍ ነው። እዛ ቁጭ ብለን እያለን ከፍተኛ ቁጥር ያለው የአርባ ምንጭ ከተማ ፖሊስ መጥቶ በቁጥጥር ስር አውሎናል። በቁጥጥር ስር አውሎ ወደ ሴቻ የሚባል የፖሊስ ጣቢያ ወስዶናል። እዛ እንግዲህ እቃችንን ተረክበው እዛ ነው እንግዲህ ሌሊቱን ያሳለፍ ነው ማለት ነው። ምሽት ያሰብረን ታስረን ማለት ነው። የታሰርንበት ምክንያት እነሱ እንደሚሉስ በህገወጥ ስራ ላይ ተሰማርተን ስለተገኘን ነው። ያ በክፍሉ ያደርንበት ክፍሉ ውስጥ ፍራሽ የለም፣ ምንም ነገር የለም፣ መብራት የለም። እና ውስጥ አስገብተው ያው ዘጉብን፣ መስኮቱን ከፈቱልን። ሆኖም ግን ጨለማ ነው እና እንትንም ሰጡን፣ ሻማም ሰጡን። ሙቀት አለ እንደምታውቀው አርባ ምንጭ። እና ከዛ በኋላ በነጋታው ፖሊሶች መጥተው
እዛው ታስረን የነበረበት ፖሊስ ጣቢያ ውስጥ ቃላችንን መቀበል ጀመሩ። ሆኖም ግን ቃላችን እየተቀበሉ ባሉበት ሰዓት ላይ ከበላይ ስልክ ተደወለ። የቃል መቀበሉ ሂደት ተቋረጠና ከዛ አውጥተው ወደ ዞኑ ፖሊስ መምሪያ ወሰዱን። እዛ ከደረስን በኋላ ኃላፊው ጋር የዞኑ ፖሊስ ኃላፊው ጋር ተነጋገርን። ያው አሁን ከተነጋገር አሁን እየተነገርኩ ውጭ አይደለም ያው ጋር እንቅስቃሴ እያደረግን እንደነበር ነው የነገርናቸው። ለማንኛውም ከሳች በዛ ልክ ከተነጋገር በኋላ ከፖሊስ መምሪያ ወጥተን ወደ አውሮፕላን ማረፊያ አምርተን ከፖሊሶቹ ጋር ማለት ነው ከዛ በኋላ ተሳፍረን ወደ አዲስ አበባ ተመልሰናል ማለት ነው። ይህ ሰላማዊ ትግል እንዳናደርግ ሆን ተብሎ የተፈጸመና ዲሞክራሲያዊ አካሄድን የሚጻረር ነው ያሉት አቶ እስክንድር ነጋ አሁንም ቢሆን በሀገሪቱ ዲሞክራሲያዊ ስርዓት እስኪገነባ ድረስ ትግሉ ይቀጥላል ሲሉ አክለው ገልጸዋል። አዎ እንግዲህ ካሰራራ አኳያ እኛ ህጉን የሚጠይቀውን ሂደት አሟልተናል። ከምርጫ ቦርድ ፍቃድ ይዘናል። ይህን ምርጫ ቦርድ የፈጠነው ፍቃድ ይዘን ሄደን ህዝባዊ ስብሰባ እንድናደርግ የከተማ መስተዳድር ጠይቀናል። እሱ ሲከለከል እሱን ክልከላውን ተቀብለናል። መቀበል አይገባንም ነበር ግን ተቀብለናል። አገሪቱ ውስጥ ካለው ተጨባጭ ሁኔታ አኳያ ተቀብለ። ሆኖም ግን ይሄ ሁሉ ነገር ፊርማ ማሰባሰብ ስለማይከለክለን አሁንም ህጋዊ ስለሆነ የፊርማ ማሰባሰቡን ሂደት የሚያስጀምር ነው እና ከኛ ተጠብቆ የነበረው ምንድን ነው ከክልከላው በኋላ ከዚ ሰው ክልከላው በኋላ የከፍተኛ አመራሮች ወደ አርባ ምንጭ እንዲሄድ አልተፈለገም ነበር። እኛ ደግሞ እምቢ ያለው እዛ ላይ ነው። ቀይ መሰሪያ ስፖርት ነው እዛ ላይ ያለነው በሀገራችን ውስጥ ነው። ከተማ መስተዳድሩ ሲፈቅድልን ወደ ከተማዋ ለመሄድ፣ ከተማው መስተዳድር ካልፈቀደልን ደግሞ እዚሁ አዲስ አበባ ለመቀመጠን እሺ ብለን የምንቀበል አይደለም። ዜግነታችንን መብት የሚሸርፍ ነገር ነው። ኢትዮጵያዊነትን ትርጉም የሰጠ ነገር ነው። ስለዚህ የማንም ፍቃድ ሳንጠይቅ የፊርማ ማሰባሰብ ሂደቱን ለማስጀመር ወደ አርባ ምንጭ ሄደናል። ይህ ስራ አልተወደደም። በቁጥጥር ስር ውለናል ማለት ነው እና ይህ ህገወጥ ነው። በእኛ በኩል ሳይሆን በመንግስት በኩል ነው ህገወጥነት ያለው። እንደዚህ አይነቶችን ተግዳሮቶች እየተቀበልን ያው ትግሉ ይቀጥላል ማለት ነው። ይሄ የሆነ ብለን እኛ ምንም የሚያሳድርብን ምንም የተለየ ተጽዕኖ የለም። ይህ ሊመጣ እንደሚችል እናውቃለን። ሀገራችን ውስጥ ዲሞክራሲያዊ ስርዓት አልቆመም፣ የዛ መገለጫ ነው። ግን እንዳልኩት በሂደት ታግለን የምንፈልገውን ስርዓት እናቆማለን ማለት ነው። መስዋዕትነት እንከፍላለን ማለት ነው። ውድ ተመልካቾቻችን የምሽቱ ዜናችን እንደቀጠለ ነው። አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ። በዳውሮ ዞን በስራ ላይ የነበረ የመብራት ኃይል ሰራተኛ በኤሌክትሪክ አደጋ ህይወቱ አለፈ። የዳውሮ ዞን ፖሊስ አዛዥ ኮማንደር ታይበላ ታደሰ እንደገለጹት በዞኑ ታርጫ ዙሪያ ወረዳ ሚያዝያ 11 ቀን 2014 ዓ.ም ከቀኑ 9 ሰዓት ተኩል ላይ አንድ የመብራት ኃይል ሰራተኛ የኤሌክትሪክ መስመር ለመጠገን በፖል ላይ በስራ ላይ እያለ ኤሌክትሪክ ኃይል በመለቀቁ ሰራተኛው በመብራት ተይዞ ህይወቱ ማለፉን ተናግረዋል። ሰሞኑን በአካባቢው ነፋስ ቀላቅሎ በጣለው ዝናብ በርካታ የኤሌክትሪክ የእንጨት ፖሎች መውደቃቸውንና የዳውሮ ዞን የማዕከል ሰራተኞች ለጥገና ስራ ተሰማርተው በስራ ላይ እያለ በድንገት በተለቀቀ መብራት ምክንያት ህይወቱ ማለፉን አስረድተዋል። አክለውም ለግለሰቡ ህይወት ማለፍ ምክንያት የሆነው የኤሌክትሪክ መለቀቅ ጋር በተያያዘ ከማዕከል ኃላፊዎች ጋር ስምሪት መውሰዳቸውን የሚገልጽ ሰነድ መገኘቱን በምርመራ መረጋገጡን ጠቅሶ በጉዳዩ ዙሪያ የተጠረጠሩ ግለሰቦች በቁጥጥር ስር ውለው ተጨማሪ ምርመራ እየተደረገ እንደሚገኝ ገልጸዋል። በዞኑ የገጠር ከተሞች በኤሌክትሪክ አማካኝነት ቤቶችና ንብረቶች ላይ ቃጠሎ እያደረሰ መቆየቱን ጠቅሰው ህብረተሰቡና የድርጅት ሰራተኞች መሰል አደጋ እንዳይደርስባቸው ጥንቃቄ እንዲያደርጉ መልእክታቸውን አስተላልፈዋል። መረጃው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚኒኬሽን ነው። ጤና ሚኒስቴር በህወሓት ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ በሙሉ ወደ ስራ መመለሳቸውን ገለጸ። በታጣቂው የህወሓት ቡድን ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ ለሙሉ ወደ ስራ መመለሳቸውን ጤና ሚኒስቴር አስታውቋል። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በሰጡት መግለጫ በታጣቂው ቡድን ከወደሙ 42 ሆስፒታሎች 36 ያህሉ ሙሉ በሙሉ ወደ ስራ መመለሳቸውን አሳውቀዋል። የወደሙ ሆስፒታሎች 40 ያህሉ በአማራ ክልል፣ ሁለቱ ደግሞ በአፋር ክልል
እንደሚገኙ ሚኒስትር ደይታዋ ተናግረዋል። ከወደሙት ሆስፒታሎች 36 ያህሉ ጥገና ተደርጎላቸውና የህክምና መሳሪያዎቻቸው ተተክተው ሙሉ ለሙሉ ወደ ስራ ገብተዋል። 6 ያህል ሆስፒታሎች ግጭት ባለባቸው አካባቢዎች በመሆናቸው ወደ ነበሩበት ለመመለስ ያልተቻለ መሆኑን በመግለጫው ተመላክቷል። በተጨማሪም ከ3000 በላይ የሚሆኑ በክልሎቹ የሚገኙ የጤና ተቋማት በጥፋት ቡድኑ ወድመዋል ተብሏል። ከወደሙት ጤና ተቋማት 87% ያህሉም ወደ ስራ መመለሳቸው ተገልጿል። የኢትዮጵያ ሀገራዊ የምክክር ኮሚሽን ከመገናኛ ብዙሃን ኃላፊዎችና ባለሙያዎች ጋር በሀገራዊ ምክክር ዙሪያ ውይይት አካሄደ። የኢትዮጵያ ሀገራዊ የምክክር ኮሚሽን በሀገራዊ ምክክር ኮሚሽን ተግባር ኃላፊነትና ቀጣይ ስራዎች እንዲሁም በሀገራዊ ምክክሩ የመገናኛ ብዙሃን ሚናና ኃላፊነት ዙሪያ ከመገናኛ ብዙሃን ኃላፊዎችና ባለሙያዎች ጋር ተወያይቷል። በውይይቱ ህብረ ብሔራዊ አንድነትና አብሮነት እንዲጎለብት ፍቅርና ሰላም እንዲሰፍን የመገናኛ ብዙሃን ሚና ከፍተኛ መሆኑ የተነሳ ሲሆን ህብረ ብሔራዊ አንድነት እንዲጎለብትና ዘላቂ ሰላም እንዲሰፍንም መስራት ይጠበቅባቸዋልም ተብሏል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ በውይይቱ ላይ ተገኝተው እንደገለጹት ያለ መገናኛ ብዙሃን ተሳትፎ ሀገራዊ ምክክሩን እውን ማድረግ አይቻልም። ስለሆነም መገናኛ ብዙሃን በሌሎች ሀገራዊ ፕሮጀክቶች ላይ የነበራቸውን ተሳትፎ በሀገራዊ ምክክሩም አጠናክረው እንዲቀጥሉና የተጣለባቸውን ኃላፊነት እንዲወጡ መልእክት አስተላልፈዋል። ከተማ አስተዳደሩ ከ600 ሚሊዮን ብር በላይ ወጪ የማዕድ ማጋራት መርሃ ግብር አካሄደ። የአዲስ አበባ ከተማ አስተዳደር ከ600 ሚሊዮን ብር በላይ ወጪ የተደረገበት የማዕድ ማጋራት መርሃ ግብር ከ195000 በላይ ለከተማው አቅመ ደካሞች አከናውኗል። የከተማ አስተዳደሩ ከንቲባ አዳነች አበበ መርሃ ግብሩ ዓለም ላይ ብሎም በሀገሪቱ የተከሰተውን የዋጋ ግሽበት ለማቃለል ያለመ መሆኑን ተናግረዋል። በማዕድ ማጋራቱ ዝቅተኛ ወይም ምንም ገቢ የሌላቸው የከተማዋ ነዋሪዎች፣ ዝቅተኛ ገቢ ያላቸው የመንግስት ሰራተኞችና የጸጥታ ኃይሎችን ያካተተ መሆኑን ተመላክቷል። በአጠቃላይ ማዕድ ማጋራት ስነ ስርዓቱ 600 ሚሊዮን ብር ዋጋ ያለው ሆኖ ከዚህ ውስጥ 500 ሚሊዮን የሚሆነው ከተማ አስተዳደሩ የተለያዩ አስተዳደራዊ ወጪዎችን በመቀነስ የተመደበ ሲሆን ቀሪው 100 ሚሊዮን ደግሞ የከተማውን ባለሀብቶች ወይም አዋሽ ባንክ፣ ሚድሮክ ኢንቨስትመንት ግሩፕ፣ ሆራ ትሬዲንግ፣ WMS ትሬዲንግ በማስተባበር እየተሰበሰበ መሆኑ ተመላክቷል። በተያያዘ ዜና ፕሬዝዳንት ሳህለወርቅ ዘውዴ የትንሳኤ በዓልን ምክንያት በማድረግ በአራዳ ክፍለ ከተማ ወረዳ 8 በዝቅተኛ የኑሮ ደረጃ ለሚገኙ 300 ወገኖች ድጋፍ አድርገዋል። ሩሲያ ማሪፖል ከተማን ሙሉ በሙሉ መቆጣጠሯን አስታወቀች። የመከላከያ ሚኒስትሩ ሰርጌይ ሾጉ እንደገለጹት የሩሲያ ጦር የወደብ ከተማ የሆነችውን ማሪፖልን ሙሉ በሙሉ መቆጣጠራቸውን ለፕሬዝዳንት ቭላድሚር ፑቲን አስታውቀዋል። ይሁን እንጂ ከ2000 የሚበልጡ የዩክሬን ወታደሮች አሁንም በከተማዋ አቅራቢያ በሚገኘው አዞቭስታል ብረት ፋብሪካ ውስጥ መሽገው እየተዋጉ መሆኑንም ገልጸዋል። ሩሲያ መጋቢት ወር ለመጀመሪያ ጊዜ ማሪፖልን ስትቆጣጠር 8100 የዩክሬን ወታደሮች፣ የውጭ ቅጥረ ኛ ወታደሮችና ብሔራዊ ታጣቂዎች በከተማዋ መሽገው እንደነበር አብራርተዋል። ሚኒስትሩ በተጨማሪም የዶንባስ ሪፐብሊካኖች በማሪፖል አቅራቢያ የሚገኘውን የአዞቭስታል ፋብሪካ ለመያዝ ከ3-4 ቀን ሊፈጅባቸው እንደሚችል አመላክተዋል። በከተማዋ ከ1400 በላይ ታጣቂዎች ትጥቃቸውን እየፈቱ ሲሆን 142000 ዜጎች ደግሞ የሩሲያ ጦር ከበባን ተከትሎ ከተማዋን ለቀው መውጣታቸውን አርቲ ዘግቧል። የተከበራችሁ ተመልካቾቻችን ከአባይ ሚዲያ ወደ እናንተ ስናደርስ የቆየነው የዛሬው አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው ፍሪኩዌንሲያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት ኤንኤስኤስ 12 ኢትዮሳት ፍሪኩዌንሲ 11165 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።